سلام تنها ستلينك هاري كليل تلفزيون بك التاور نانتا يميدر سوتن يلتون زيناو چيزان كربنا لكا زيناو چوكار مسكانو خيرو نيني بك الميام كللاو زيناو چ امرارو بسلطانو بمياغين يوكتنا كروس زمنون يواجه امرار نتن بمستت هزبن بك النتنا بتامان نت بما قل قل كورتن يالي هون دمي قبا تقل سام ياري كليل مكر بيت مكتلا فاقوبا اينا يه بلس اغنى پارتي سراس فتس اميات واريف محمد بامبو يه سلطانو ماكل تغين توك امرارو شكار ويت عدرقوال زرزر يا هراري كلل مكر بيت مكتلا فقوبين ناي بلتغنى پارتي سراس فتسامي آتو عريف محمد بامبوي سلطانا ماكالي يسد تبا ميگنيو ياكم جنباتا سلطانا مدرك لاي تغين تو كمانگستان مراروش غار ويجي تاك كايدوال يجوو پولتيكالو توج علما كفكن نيونتنا قطنا يودوشن ياكنا زبا عمرار بميل رئيس لسلطان لا عمراروش ما تقالي ياسد توال بمدرك لاي آتو عريفن دالوت عمرارو بسلطانا بمياغنيو قطنا كيلوت زمنون يو عجا عمرار بمستت هزبونو بكن نتنا بتاما نينت لما غرقل كورتان ياليوني ይከባል ብለዋል አመራሩ ያለማቀፍ የአፍሪካና የቀጠናዊ ጂኦፖለቲካ ለውጦችና አዝማሚያዎችን በመገንዘብ ለስከትሉ የሚችሉትን አሉታዊ ተግዳሮቶችን መቋቋም ወይም መቀነስና የሚፈጠሩትን መልካም እድል በአግባቡ መጠቀም የሚያስችሉ ስራዎችን ማከናወን ያስፈልጋል ብለዋል ስልጣናው አመራሩ የጋራ ሐሳብና የአመለካከት አንድነትን በመያዝ ለሀገረ መንግስት ግንባታና ለዲሞክራሲ መጠናከር ከመቼውም ጊዜ በተለየ ሚናውን ለመወጣት ራሱን የሚያዘጋጅበት መሆኑንም አስተውቀዋል ለመንግስት አመራሩ የተሰጠ ያለው ስልጣና ያመራሩን አቅም ከመገንባት ባሻገር ይበልጥ እንዲቀራረቡና እንዲተዋወቁ እድል የሚፈጥር ነው ብለዋል ጀመርነውን የብልጽግና ጉዞ በሁላችንም ትጋት እንዲሳካ በትብብርና በጋራ መስራታችን አጠናክረን እንቀጥላለንም ብለዋል አቶ አሪፍ በአምቦ ከተማ ሲገቡ በመንግስት አመራሮችና በከተማዋ ኗሪዎች ለተደረገላቸው አቀባበል ምስጋና አቅርበዋል ህዳር 14 የተጀመረው ስልጣናም እስከ ህዳር 26 ድረስ እንደሚቆይም የተገለጸ ሲሆን በስልጣናው ላይ ከሁሉም ክልሎችና ከተማ አስተዳደሮች የተውጣጡ የመንግስት አመራሮች እየተሳተፉ ይገኛሉ በሐረሪ ክልል የ18ኛው የብሔር ብሔረሰቦችና ህዝቦች ቀን አካባር አካሊ ሆኖ የመደመር ቀን ተከብሯል በመድረኩ በፌደራሊዝምና የህብረ ብሔራዊ ፌደራሊዝም አስተምሮት ጽንሰ ሐሳብ ላይ ያተኮረ የፓናል ውይይት መነሻ ጥናታዊ ጽሑፍ ቀርቦ ውይይት ተካሂዷል ቤተልሔም ደሴ ተጨማሪ ትርስራላት የዘንድሮ የብሔር ብሔረሰቦችና ህዝቦች ቀን በዓል አከባበር አካል በመሆን የመደመር ቀን በሐረሪ ክልል የመንግስት ኮሙኒኬሽን ጉዳዮች ጽፈት ቤትና የሐረሪ ብዙሃን መገናኛ ኤጀንሲ አዘጋጅነት ተከብሯል። እለቱን በማስመልከት ከሚዲያና ኮሙኒኬሽን ባለሙያዎች ጋርም የፓናል ውይይት ተካሂዷል። የፓናል ውይይቱን የመክፈቻ ንግግር ያደረጉት የሐረሪ ክልል መንግስት ኮሙኒኬሽን ጉዳዮች ጽፈት ቤት ኃላፊ አቶ ሄኖክ ሙሉነ የብሔር ብሔረሰቦችና ህዝቦች በዓል ባብሩነታችን ውስጥ ያሉንን ውብና ህብረ ብሔራዊነታችንን የምናሳይበት ትልቅ በዓል ነው ብለዋል እንደ ሀገር በርካታ ስኬቶችና ድሎችን ብሎም በደልና ግፎችን በአብሮነት መሻገር መቻሉን ታሪክ እንደሚያወሳው አንስተው የጋራ የኢትዮጵያውያን መድረክ በሆነው በዚህ በዓል የሀገር ገጽታ ግንባታን በሚያጠናክር መልኩ ሊከበር እንደሚገባ አስገንዝበዋል የሐረሪ ክልል ብዙሃን መገናኛ ኤጀንሲ የዜናና ወቅታዊ ጉዳዮች ዳይሬክተር የሆኑት አቶ ዳኛቸው ደምሴ በፌደራሊዝም ጽንሰ ሐሳብ ህብረ ብሔራዊ የፌደራሊዝም አስተምሮና በሰላም ግንባታ ላይ ያተኮረ ለውይይቱ መነሻ ጥናታዊ ጽሑፍ አቅርበዋል በጽሑፉ ህብረ ብሔራዊ የፌደራሊዝም ስርዓት ብዝሃነትን ያከበረ አንድነትን የሚፈጥር በመሆኑ ለኢትዮጵያ የተሻለ አማራጭ ስርዓት መሆኑን አንስተው ብዝሃነትና ህብረትን በአንድ ኢትዮጵያዊ ማንነት መገንባት የሚያስችል መሆኑንም ተናግረዋል በተለይ በሰላም ግንባታ ሂደት ስርዓቱ በራሱ ሚናው ከፍተኛ መሆኑን መረዳት ይገባል ያሉት አቶ ዳኛቸው ይህንን ስርዓት ሚዛናዊ በሆነ መልኩ መተግበር በህዝቦች መካከል ጠንካራ ዴሞክራሲያዊ እሳቤን ማሰረጽ ለስርዓቱ መጎልበትና ለሰላም ግንባታ ሂደቱ ወሳኝ መሆኑንም አንስተዋል በዚህ ስርዓት ውስጥ ህገ መንግስትን ማክበር በጋራ የመኖርና ስርዓቱ የሚፈልገውን ፌደራላዊ እሴቶችን ማጎልበት እናም ለብሔሮች ብሔረሰቦችና ህዝቦች እውቅና መስጠት ለስርዓቱ ማበብና ለሰላም ግንባታው ወሳኝ ራፍ መሆኑን በጥናታዊ ጽሑፍ አቅርበዋል በቀረበው ጥናታዊ ጽሑፍ ላይ የመድረኩት ሳታፊዎች ሐሳብ አስተያየትና ጥያቄዎችንም አንስተዋል ህብረ ብሔራዊነትና አንድነትን ለማጠናከር አመት ከመጠበቅ ባሻገር በየጊዜው ጽንሰ ሐሳቡ ላይ ግንዛቤ መስጠት እንደሚገባ በአሉም በጅጅጋ ለመታደም ሐረርን ረግጠው ለሚያልፉ ታዳሚዎች የታሰቡ ያቀባበል ሁኔታ ቅድመ ዝግጅት ምን ይመስላል የህብረ ብሔራዊነት ግንባታ ሂደትን ሰፊው ማህበረሰብ እንዲረዳ ከመስቻል አንጻር ሚዲያዎች በትኩረት
ሊሰሩበት እንደሚገባ የሚሉት ከተነሱ ሐሳብና አስተያየቶች መካከል ጥቂቶቹ ናቸው። በውይይቱ ማጠቃለያ ላይ የክልሉ የመንግስት ኮሙኒኬሽን ጉዳዮች ጽፈት ቤት ኃላፊ አቶ ሄኖክ ሙሉነህ የክልሉ የሚዲያና የኮሙኒኬሽን ዘርፉ ከምን ጊዜውም በላይ ጠንካራ ቁርኝት የፈጠሩበት ወቅት መሆኑን አንስተው በሚዲያና ኮሙኒኬሽን ዘርፉ የመደመር እሳቤ መገለጫ የሆነው ሐረር ያላትን የአብሮነት የመቻቻልና የሰላም እሴትን የሚያጎላ ስራዎች በሰፊው የሚሰራ መሆኑን ጠቁመዋል። ሐረር ላይ ያለው የጋራ የመኖር እሴት ለሌሎች ያገሪቱ አካባቢዎች ተምሳሌት የሚሆን መሆኑን አቶ ሄኖክ ገልጸው ይህንን ተምሳሌትነት በጉልህ ለማሳየት ደግሞ ሚዲያዎች ድርሻቸውን በሚጠበቅባቸው ልክ ሊወጡ ይገባል ብለዋል። እንደ ሚዲያ የሚጠበቅብንን የስርዓቱ አስተምሮን በህብረተሰቡ በማሰረጽ ረገድ ወቅትን ጠብቀን ብቻ ሳይሆን የእቅዳችን አካል ጭምር በማድረግ በትኩረት እንደሚሰራ ያነሱት ደግሞ የሐረሪ ክልል ብዙሃን መገናኛ ኤጀንሲ ኃላፊ አቶ ኤልያስ አብዱረህማን ናቸው። ከበዓሉ አከባበር ጋር ተያይዞ በጅጅጋ ከተማ በዓሉን ለመታደም የሚመጡ እንግዶች በሐረር ሲያሳልፉ አራት የተለያዩ አካባቢዎች አቀባበል እንደሚደረግና በሐረር ከተማ በጀጎል አልፈው ታሪካዊ ስፍራዎችን ማየት እንዲችሉ የማድረግ እቅድ እንደተያዘም ተናግረዋል። ከየትኛውም ጊዜ በላይ የሚዲያ ተቋማት አብሮነትን በማጎልበት ለበዓሉ ስኬት የድርሻቸውን እንደሚወጡም አቶ ኤልያስ ገልጸዋል። በመድረኩ ከክልሉ ከተለያዩ ሴክተር ተቋማት የተውጣጡ ሰራተኞች፣ የሚዲያና ኮሙኒኬሽን ዘርፍ ባለሙያና አመራሮች ተሳትፈዋል። አስራ ስምንተኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በዓል ያለምንም የጸጥታ ችግር እንዲከበር የሚያስችል ቅድመ ዝግጅት መደረጉን የሐረሪ ክልል ሰላምና ጸጥታ አስተዳደር ቢሮ ገልጿል። የቢሮ ኃላፊ አቶ ጥላሁ ዋደራ እንደገለጹትም በዓሉ በሰላም እንዲከበር ለማስቻልም የጸጥታ መዋቅሩ በቂ ቅድመ ዝግጅት አድርጓል ብለዋል። ሄኖክ ግርማ ተጨማሪ ዝርዝር አለው። የሐረሪ ክልል ሰላምና ጸጥታ አስተዳደር ቢሮ ኃላፊ አቶ ጥላሁን ዋደራ ለክልሉ ብዙሃን መገናኛ ኤጀንሲ በሰጡት መግለጫ 18ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል በሰላም ተከብሮ እንዲጠናቀቅ ለማስቻል የክልሉ የጸጥታ መዋቅር ከፌዴራል ፖሊስ፣ ከኦሮሚያ ፖሊስ፣ ከሀገር መከላከያ ሰራዊትና ከሰላም አደረጃጀቶች ጋር የጋራ የሆነ እቅድ በማውጣት ወደ ተግባር መገባቱን ገልጸዋል። በዚሁም በክልልም ሆነ በአገር አቀፍ ደረጃ በዓሉ በሰላም ተከብሮ እንዲጠናቀቅ የሚያስችል በቂ ቅድመ ዝግጅት ተደርጓል ነው ያሉት። በተለይም የሐረር ከተማን አቋርጦ በዓሉ ወደሚከበርበት ሶማሌ ክልል ጅግጅጋ ከተማ የሚጓዙ እንግዶች የጸጥታ የትራፊክ መጨናነቅና ሌሎች ችግሮች እንዳይገጥማቸው የሚያስችሉ ሰፋፊ ቅድመ ዝግጅቶች መደረጋቸውንም ኃላፊው ጨምረው ገልጸዋል። ሀገር መከላከያ፣ ምስራቅ እዝ፣ ከፌዴራል ፖሊስ፣ ከክልላችን ፖሊስ ኮሚሽን፣ ክልላችን ሚሊሻ ጋር በመሆን እንዲሁም የህዝብ አደረጃጀቶች የሰላም አደረጃጀቶችን ጋር በጋራ በመሆን በቂ ኦሪንቴሽን ሰጥተን ወደ ስራ ገብተናል። እንግዲህ በዓሉ ያለምንም በጸጥታ ችግር መጠናቀቅ አለበት፣ ተጀምሮ መጠናቀቅ አለበት። ብዙዎች እንግዶች በዚህ ነው የሚያልፉት። እንግዲህ እንግዶቹ ሲያልፉ ያለምንም የጸጥታ ችግርና የትራፊክ እንቅስቃሴ ችግር በዓሉ ሄዶ አክብሮ እንዲመለሱ ፍጹም ሰላማዊ በሆነ መንገድ እንዲንቀሳቀሱ በቂ ዝግጅት ማድረግ ጀምረናል። በተጨባጭ ወደ ስራም ገብተናል ማለት ነው። የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል የሕዝቦች ህብረ ብሔራዊ አንድነትና ትስስርን የሚያጠናክር ነው ያሉት አቶ ጥላሁን የበዓሉን ዓላማ ከማሳካት አንጻር ከጸጥታ መዋቅሩ በኩል ቋሚ ተንቀሳቃሽና ስውር የጸጥታ አባላት መመደቡንም ተናግረዋል። በክልላችን የሚደረገው ማንኛውም የጸጥታ ስራ ለመስራት እቅድ አዘጋጅተን ወደ ስራ ገብተናል። ይህም በቂ ቋሚና ተንቀሳቃሽ ጥበቃዎችን ከማድረግ አንስቶ አጠቃላይ ካለው ነባራዊ ሁኔታዎችም ያገናዘበ በቂ ዝግጅት፣ ሁላችንም እንደምናውቀው ሐረር ያው አሁን ያለው የተሻለ አንጻራዊ ሰላም ያለበት አካባቢ ነው። ይሄ ተጠናክሮ እንዲቀጥልና እንደ ስጋት ያሉትን ነገሮች ግንዛቤ ውስጥ በማስገባት በዛ ደረጃ ዝግጅት እያደረግን እንገኛለን። ዝግጅት ብቻ ሳይሆን በተጨባጭ ስራዎች ውስጥ ገብተናል ማለት ነው። አቶ ጥላሁን አክለውም በዓሉ በሰላም ተከብሮ እንዲጠናቀቅ ከአጎራባች ክልሎችና ከተሞች ጋር በቅንጅትና በቅርበት እየተሰራ መሆኑን ገልጸው በዓሉን ለማወክ የሚንቀሳቀሱ አካላት ላይም አስፈላጊው የሆነ ሕጋዊ እርምጃ እንደሚወሰድባቸው ጠቅሰዋል። የክልሉ ሕዝቦችም ሐረር የምትታወቅበትን የሰላም፣ የፍቅር፣ የመቻቻልና የእንግዳ ተቀባይነት በጎ እሴቶችን አጉልቶ በማንጸባረቅ እንግዶችን መቀበል እንዳለባቸውም ጥሪ አቅርበዋል።
የብሔር ብሔረሰቦች ቀን ለመታደም ብዙ እንግዶች ከሀገራችን ክፍሎች ብሔር ብሔረሰቦች እና ህዝቦች ከተለያዩ ከሀገራችን ክፍሎች ይመጣሉ በዚህ ያልፋሉ እንግዲህ ሐረሪን ጎሚቶ ነው የሚያልፈው ሐረር የምትታወቀው የሰላም የመቻቻል የአብሮነት እሴት ያለው አካባቢ ነው ክልል ነው ከተማ ነው እንግዲህ በዛ ልክ ኢሜጃችን መሸጥ አለብን ማለት ነው ሰዎች ሐረር የሚያስቡት ወይም የሚገነዘቡት በዚህ ልክ ነው ማለት ነው እንግዲህ ወደ ሐረር ሲመጡ ወደ መቻቻል ወደ አብሮነት ወደ ፍቅር አገር ተምሳሌት ይሆነች ያንዳንዱ ማይንድ ውስጥ ያለ ጉዳይ ስለሆነ ያንን በተግባር ማየት ፈልጋለሁ ማለት ነው ስለዚህ ህዝባችን ኢሜጁን መሸጥ አለበት ኢሜጁን መሸጥ አለበት ሆኖ መገኘት አለበት የሐረሪ ክልል ሰላምና ጸጥታ አስተዳደር ቢሮ ኃላፊ አቶ ጥላውን ዋድራ ለመላው የክልሉና የሀገሪቱ ህዝቦች ለ18ኛው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀን በዓል የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። 18ኛው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀን በዓል ብዛነትና እኩልነት ለሀገራዊ አንድነት በሚል መሪ ቃል በሶማሌ ክልል ጅግጅጋ ከተማ ይከበራል። ከዚሁ ከ18ኛው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን ጋር የተያዙ ዜናዎቻችን ሳንወጣም ሐረር የምትታወቅበት የፍቅርና የመቻቻል አንድነት እሴትን በይበልጥ ማጎልበት በሚያስችል ሁኔታ ወጣቶች አቀባበል ያደርጉ እንደሚገባ ተጠቁሟል። የሐረሪ ክልል ሴቶች ህፃናትና ወጣቶች ጉዳይ ቢሮም ከክልሉ ስፖርት ኮሚሽን ጋራ በጋራ በመሆን የብሔር ብሔረሰቦችና ህዝቦች ቀንን አክብሯል። ዘገባው የአይሻ ረመዳን ነው። ዝርዝራለን። የሐረሪ ክልል ሴቶች ህጻናትና ወጣቶች ጉዳይ ቢሮ ከክልሉ ስፖርት ኮሚሽን ጋር በጋራ በመሆን የብሔሮች ብሔረሰቦችና ህዝቦች ቀንን አክብረዋል። በበዓሉ ንግግር ያደረጉት የሐረሪ ክልል ምክር ቤት ጽፈት ቤት ኃላፊ የሆኑት አቶ ገዛሃይን በቀለ እንደተናገሩት 18ኛው የብሔሮች ብሔረሰቦችና ህዝቦች ቀንን ምክንያት በማድረግ በክልሉ ከሚያከናውናቸው ክንውኖች መካከል ስፖርታዊ ውድድሮች አንዱ መሆኑን ጠቅሰው ወጣቶች በርተው ለጤንነትና ለወዳጅነት ስፖርትን ማዘውተር ባህል ያደርጉት እንደሚገባ ተናግረዋል። የዘንድሮ የብሔሮች ብሔረሰቦችና ህዝቦች ቀንን ለማክበር ጅጅጋ ከተማ የሚመጡ እንግዶች በሐረር ከተማ በሚያልፉበት ወቅት ሐረር የምትታወቅበትን የፍቅር የመቻቻልና የአንድነት እሴትም በይበልጥ ለማጉላት ሁሉም ወጣት የባህል አልባሳትን በመልበስ ለእንግዶቹ አቀባበል ማድረግ እንዳለባቸው አቶ ገዛሃይን ተናግረዋል። በዓሉን በማስመልከት ከህዳር 8 ጀምሮ ሲካሄድ የነበረው ስፖርታዊ ውድድሮች በዛሬው ዕለት የዳርትና የጠረጴዛ ቴኒስ ውድድር በማካሄድ የተጠናቀቀ ሲሆን ከአንደኛ እስከ ሶስተኛ ለወጡ ሴቶችና ወጣቶች የሐረሪ ክልል ሴቶች ህጻናትና ወጣቶች ጉዳይ ቢሮ ኃላፊ ወይዘሮ ፈሪሃ መሐመድ ሰርተፍኬት አበርክተውላቸዋል። የስፖርት መዝጊያ ስነ ስርዓት ላይ የሐረሪ ክልል ሴቶች ህጻናትና ወጣቶች ጉዳይ ቢሮ ኃላፊ ወይዘሮ ፈሪሃ መሐመድ፣ የሐረሪ ክልል ስፖርት ኮሚሽን ኃላፊ አቶ ያሲን ዩሱፍ እንዲሁም የተለያዩ ተቋማት ሰራተኞች እና ወጣቶች ተገኝተዋል። የጄኔላ ወረዳ ምክር ቤት ሁለተኛ ዙር 11ኛ ዓመት አንደኛ መደበኛ ጉባኤውን አካሂዷል። የወረዳው ምክር ቤት አፈ ጉባኤ አቶ ከድር መሐመድን በጉባኤው መክፈቻ ላይ ባደረጉት ንግግር በወረዳው የ2015 በጀት ዓመት እቅድ መሰረት በየዘርፉ የተመዘገቡ ስኬቶችን በማስቀጠል ክፍተቶችን በማረም በ2016 በጀት ዓመት የወረዳው ነዋሪዎች ሁለንተናዊ ተሳትፎና ተጠቃሚነት ለማስፋት በትኩረት ይሰራል ብለዋል። 18ኛው የኢትዮጵያ ብሔር ብሔረሰቦችና ህዝቦች በዓልን ለማክበር ወደ ጅጅጋ የሚሄዱ እንግዶች የሐረር ከተማን አቋርጠው ስለሚያልፉ ህብረተሰቡ የእንግዳ ተቀባይነት ባህሉን በተግባር ማረጋገጥ እንዳለበት ጠቁመዋል። በጉባኤው ወረዳ 2015 በጀት ዓመት እቅድ አፈጻጸም ሪፖርት፣ የ2016 በጀት ዓመት እቅድ ቀርቦ ውይይት ተደርጎበታል። የወረዳው ምክር ቤት አቶ ፈቲ ሐሰን፣ የወረዳው ዋና አስተዳዳሪን አቶ ነስረዲን ጁዋን፣ የወረዳው ብልጽግና ፓርቲ ጽህፈት ቤት ኃላፊ እንዲሁም አቶ አህመድ መሐመድን፣ የወረዳው ሰላምና ጸጥታ አስተዳደር ኃላፊ እንዲሁም አቶ ሃይመን አብዶሽን፣ የወረዳው ከተማ ልማት ጽህፈት ቤት ኃላፊ እንዲሆኑ የቀረበለትን ሹመትም በሙሉ ድምፅ አጽድቋል። ምክር ቤቱ ሌሎች አዳዲስ የካቢኔ አባላት ሹመቶችን በሙሉ ድምፅም አጽድቋል ሲል ባልደረባችን ሄኖክ ግርማ ነው ዘገባውን ያደረሰን። የሐረሪ ክልል ቴክኒክና ሙያ ትምህርት ስልጠና ኤጀንሲ በዘንድሮ የትምህርት ዘመን 10 የተለያዩ የሙያ ዘርፎችን ወደ ስልጠና ለማስገባት እንዲያስችል ከፌዴራል ስራና ክህሎት ሚኒስቴር የመጡ የጥናት ቡድን ግምገማ ማካሄድም ጀምረዋል። የኤጀንሲ ዋና ዳይሬክተር አቶ ዘካሪ አብዱልአዚዝ እንደገለጹት ከሆነ የክልሉ ጸጋ መሰረት በማድረግም
የአስር የሙያ መስኮች አጫጭር ስልጠናዎች ለመስጠት እየተሰራ መሆኑን ገልጿል። ይህን ተግባር ለማድረግም የቱሪዝም ዘርፉን ጨምሮ የስራ ዕድል ፈጠራን ለማሳደግ በክልሉ ያሉ የእምነት ሀብት መሰረት አድርገው የተቀረጹ የትምህርት አይነቶችን ወደ ስልጠና ማስገባት በሚቻልበት ዙሪያም ግምገማ መጀመሩን ጠቁሟል። የጥናት ቡድኑ በክልሉ ቆይታ በሚያደርጉበት ወቅትም 10 ሙያዎች ላይ ትኩረት አድርጎ የሚንቀሳቀስ ሲሆን ሰልጣኞቹ በሚሰለጥኑበት ግብዓቶች የሚሰለጥኑ መምህራኖችንና የተዘጋጁ ዶክመንቶች መነሻ ማድረግም ግምገማ ተካሂዷል ብሏል። በቂና አጥጋቢ ቅድመ ዝግጅቶች መከናወናቸውም የተረጋገጠ መሆኑንም በዚህ ወቅት ተገልጿል። ከመንገድ ደህንነት ጋር ተያይዞም የሚነሱ የትራፊክ አደጋን ለመከላከል የጉዳት መጠኑን ለመቀነስ የዘርፉ ተዋናይ ቅንጅታዊ ስራ መስራት ወሳኝ መሆኑን ተገልጿል። በትራንስፖርት ሎጂስቲክ ሚኒስቴር የመንገድ ደህንነት መድን ፈንድ አገልግሎት በአስገዳጅ ሶስተኛ ወገን መድን አዋጅና የመንገድ ደህንነት አስመልክቶ በድሬዳዋ አስተዳደር ከባለድርሻ አካላት ጋር ውይይት ተካሂዷል። ሄኖክ ዘነበ ተጨማሪ ዝርዝር አለው። በትራንስፖርትና ሎጂስቲክ ሚኒስቴር የመንገድ ደህንነትና መድን ፈንድ አገልግሎት በአስገዳጅ የሶስተኛ ወገን መድን አዋጅና የመንገድ ደህንነትን አስመልክቶ የዘርፉ ተዋናይ ሴክተር መስሪያ ቤቶችና ከፍተኛ አመራሮች በተገኙበት በድሬዳዋ አስተዳደር ውይይት አካሂዷል። የፌዴራል መንገድ ደህንነትና መድን ፈንድ አገልግሎት ዋና ስራ አስፈጻሚ አቶ ጀማል አባሶ የትራፊክ አደጋ አምራች ኃይሉን በከፍተኛ ሁኔታ እየነጠቀ ሀገርን በብዙ እየጎዳ መሆኑን ጠቅሰው የችግሩን መንስኤ ከመሰረቱ በማጥናትና መፍትሄ ለመስጠት ሁሉም በቅንጅት ሊሰራ ይገባል ብለዋል። የትራንስፖርት ተቋማት የአሽከርካሪ ማሰልጠኛ ተቋማትን በመቆጣጠርና የመንጃ ፍቃድ አሰጣጥ ሂደትን በመከታተል በሙያው ብቁ አሽከርካሪዎችን ከማፍራት ጀምሮ ከትራፊክ ፖሊስ ጋር በመቀናጀት ሕግን በማስከበር ረገድ ሰፊ ስራ ይጠበቃል ብለዋል። የጤና ተቋማትም ቅድሚያ ሕይወት ማዳን ላይ ትኩረት በማድረግና ያለምንም ቅድመ ሁኔታ ለትራፊክ ተጎጂዎች ቅድሚያ የሕክምና አገልግሎት በመስጠት የሞት ምጣኔን መቀነስ ላይ ኃላፊነታቸውን መወጣት አለባቸው ብለዋል። የትራፊክ ተጎጂዎች የሚደርስባቸውን ማህበራዊ፣ ኢኮኖሚያዊና ስነልቦናዊ ጫናን ለመቀነስም አፋጣኝ የካሳ ክፍያ እንዲያገኙ ማድረግ ችግሩ ለማቃለል ወሳኝ መሆኑን የገለጹት አቶ ጀማል አባሶ የመንገድ ደህንነት ዙሪያ ግንዛቤ በመፍጠር ረገድ ሚዲያዎችም አብይ ተዋናይ መሆን አለባቸው ብለዋል። የትራፊክ አደጋ እጅግ አሳሳቢና የበርካታ ባለድርሻ አካላት ርብርብ የሚሻ መሆኑን የገለጹት ዋና ስራ አስፈጻሚው ችግሩን ለመፍታት ሁሉም በቅንጅት መስራት እንዳለበትም አስገንዝበዋል። ሌላኛዋ በመድረኩ የተገኙት የድሬዳዋ አስተዳደር የመንገድ ትራንስፖርትና ሎጂስቲክ ባለስልጣን ዋና ስራ አስኪያጅ ወይዘሮ ሰዓዳ አዋሌ መንግስት የትራፊክ አደጋ ተጎጂዎችን የሚደርስባቸውን ዘርፈ ብዙ ችግር ለማቃለል የሶስተኛ ወገን መድን አዋጅን በአስገዳጅነት ተግባራዊ ማድረጉን ጠቁመው የትራፊክ አደጋ ችግርን ከመሰረቱ ለመፍታት ቅንጅታዊ ስራ ወሳኝ ነው ብለዋል። በመድረኩ ከሐረሪ ክልል፣ ከምስራቅ ሐረርጌ ዞን እንዲሁም ከድሬዳዋ አስተዳደርና ከሶማሌ ክልል የተውጣጡ የዘርፉ ከፍተኛ አመራሮች የተገኙ ሲሆን በመንገድ ደህንነት ዙሪያ የተለያዩ ጽሁፎች ቀርበው ውይይትም ተደርጎባቸዋል። ከሐረሪ ክልል ቴሌቪዥን ወደ እናንተ እየደረሱ የሚገኙ ዜናዎቻችን እንደቀጠሉ ናቸው። ወደ ሀገር አቀፍ ዘገባዎች ተሻግረናል። በመረጃ ላይ የተመሰረተ ውሳኔ ለማሳለፍ ፍትሐዊ ተጠቃሚነትን ለማረጋገጥ ተጋላጭ ለሆኑ የህብረተሰብ ክፍሎች ብሔራዊ መታወቂያ ቅድሚያ ሊሰጠው እንደሚገባም የሴቶች ማህበራዊ ጉዳይ ሚኒስትር ዴታ ሁሪያ አሊ ገለጹ። በሌላ ዜና የአገሪቱ ማህበራዊ ኢኮኖሚና የስነ ህዝብ ለውጦች ተከትሎም እያደገ የመጣውን የስታቲክ መረጃ ፍላጎትን ለማሟላት የሪፎርም ስራ እየተሰራ እንደሚገኝ የኢትዮጵያ ስታቲክስ አገልግሎት አስታውቋል። የሚሉትና ሌሎችም ሀገር አቀፍ ዘገባዎች በተከታይነት ቀርባሉ። እነሱን እንከታተላለን። በመረጃ ላይ የተመሰረተ ውሳኔ ለማሳለፍና ፍትሐዊ ተጠቃሚነትን ለማረጋገጥ ተጋላጭ ለሆኑ የህብረተሰብ ክፍሎች የብሔራዊ መታወቂያ ቅድሚያ ሊሰጣቸው እንደሚገባ የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ ሁሪያ አሊ ገልጸዋል። ሚኒስትር ዴኤታ ሁሪያ አሊ ተጋላጭ የሆኑ የህብረተሰብ ክፍሎችን ፍትሐዊ ተጠቃሚነት ለማረጋገጥ የቴክኖሎጂ መፍትሄ መጠቀም በሚቻልበት ሁኔታ ዙሪያ ከብሔራዊ ዲጂታል መታወቂያና ከመረጃና መረብ ደህንነት አገልግሎት ባለሙያዎች ጋር መክረዋል። በምክክሩም ተጋላጭ የሆኑ የህብረተሰብ ክፍሎች በጾታ፣ በቁጥር፣ በእድሜና በተለያዩ
የተለያዩ መለኪያዎች እንደ ሀገር ተከለኛ መረጃ ሊኖር እንደሚገባ ሚኒስትር ዴታው ገልጸዋል። በመረጃ ላይ ተመሰረተ ውሳኔ ለማሳለፍና ፍትሃዊ ተጠቃሚነትን ለማረጋገጥ በራይ መታወቂያ አንዱ መፍትሄ መሆኑን አክለዋል። በመሆኑም ከጉዳዩ አሳሳቢነት አንጻር ተጋላጭ ለሆኑ የህብረተሰብ ክፍሎች ቅድሚያ መስጠት ይገባል ማለታቸውን ከሂስቶችና ማህበራዊ ጉዳይ ሚኒስቴር የተገኘው መረጃ አመላክቷል። በትክክለኛ ቁጥራዊ መረጃ ተንተርሶ ውሳኔ ለመስጠት ፍትሃዊ ተጠቃሚነትን ለማረጋገጥ ድግግሞሽን ለማስወገድና አፋጣኝ የመፍትሄ እርምጃ ለመውሰድ በራይ መታወቂያ አይነተኛ ሚና እንደሚጫወት በውይይቱ ተመላክቷል። የሀገሪቱን ማህበራዊ ኢኮኖሚያዊና የስነ ህዝብ ለውጦች ተከትሎ ያደገ የመጣውን የስታቲስቲክስ መረጃ ፍላጎትን ለማሟላት የሪፎርም ስራ እየተሰራ እንደሚገኝ የኢትዮጵያ ስታቲስቲክስ አገልግሎት አስታውቋል። የኢትዮጵያ ስነ ህዝብና ጤና ጥናት በተያዘው አመት ለአምስተኛ ጊዜ እንደሚካሄድ ተመላክቷል። የኢትዮጵያ ስታቲስቲክስ አገልግሎት ምክትል ዋና ዳይሬክተር ሙሉቀን ቀሬ እንዳስታወቁት የሀገሪቱን ማህበራዊ ኢኮኖሚያዊና የስነ ህዝብ ለውጦችን ተከትሎ ያደገ የመጣውን የሀገሪቱን የስታቲስቲክስ መረጃ ፍላጎት ለማሟላት ሁሉን አቀፍ የሪፎርም ስራ እየተሰራ ነው። የፋይናንስ ምንጮችን ማስፋፋት፣ የስታቲስቲክስ መረጃ ሰጪዎችን ግንዛቤ በማሳደግ ተባባሪ ማህበረሰብን በመፍጠር የማህበራዊ የኢኮኖሚያዊና የስነ ህዝብ ስታቲስቲክስ መረጃ አቅርቦት ጥራትና ተደራሽነትን መጨመር አላማ ያደረገ መሆኑንም ጨምረው ገልጸዋል። በሌላ በኩል የኢትዮጵያ ስነ ህዝብ ጤና ጥናት በተያዘው አመት ለአምስተኛ ጊዜ ለማካሄድ በቂ ዝግጅት መደረጉን ገልጸው ለጥናቱ ግብዓት የሚሆኑ መረጃዎችን ለማሰባሰብ ባለሙያዎች በሚቀጥሉት ወራት ይሰማራሉ ብለዋል። መረጃው በሚሰበሰብበት ወቅት ዜጎች ተገቢውን ትብብር እንዲያደርጉም አሳስበዋል። የግብርና ቁጥር አዝግጅትን በተያዘው አመት የሚጀመር ሲሆን በርካታ ስራዎችን የሚጠይቅ በመሆኑ ሁለት አመት የሚደርስ የዝግጅት ጊዜ ይጠይቃል ብለዋል። መንግስት በጎርፍ በግጭትና በድርቅ ለተጎዱ 7.3 ሚሊዮን ዜጎች በሁለት ዙር 7.9 ቢሊዮን ብር ወጪ በማድረግ እርዳታ ማድረሱን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስታውቋል። ክልሎች የቅድሚያ የሚያስፈልጋቸውን በጎርፍ በድርቅና በግጭት የተፈናቀሉ ዜጎችን በመለየት ባሳወቁት መሰረት መንግስት ሁለተኛ ዙር የምግብ እርዳታ ማድረሱን የኮሚሽኑ የህዝብ ግንኙነት ከፍተኛ ባለሙያ አቶ አታለለ አቡሃይ ገልጸዋል። እንደ አቶ አታለለ ገለጻ መንግስት በሀገር አቀፍ ደረጃ ለእርዳታ ፈላጊዎች በ45 ቀን ልዩነት በሁለት ዙር ለ 7.3 ሚሊዮን ዜጎች እርዳታ ማድረሱን ጠቁመው በዚህም መሰረት በሰሜን ጎንደር፣ በዋግምራና በትግራይ ክልል 3 ዞኖች በተከሰተው ድርቅ ጉዳት ለደረሰባቸው ወገኖች እርዳታ ተሰራጭቷል ብለዋል። ከሰሞኑ በሶማሊያ ክልል በተከሰተው ጎርፍ መንግስት 1821 ኩንታል የስንዴ ዱቄትና ሩዝ ልኳል ያሉት አቶ አታለለ 9200 ኪት ምግብ ነክ ያልሆኑ ቁሳቁሶችም ድጋፍ መደረጉንም ጨምረው ገልጸዋል። ከመከላከያ ሚኒስቴር ጋር በመተባበር ሄሊኮፕተር በመጠቀም የሰዎችን ህይወት የማዳን የምግብ ቁሳቁሶችን፣ መድኃኒት፣ አጎበርና የውሃ ማጣሪያ ኬሚካል የማሰራጨት ስራ መስራታቸውን ጠቁመዋል። በችግሩ ስለሚገኙ ዜጎች ወደፊት ምን አይነት ድጋፍ ያስፈልጋቸዋል የሚለውን በመለየት አስፈላጊውን ድጋፍ ኮሚሽኑ እንደሚያደርግም የህዝብ ግንኙነት ባለሙያው ገልጸዋል። አምስት መቶ ሃያ ሺህ ኩንታል ዩሪያ የአፈር ማዳበሪያ የጫነች መርከብ ጅቡቲ ወደብ መድረሷን የኢትዮጵያ ግብርና ስራዎች ኮርፖሬሽን አስታውቋል። ተጨማሪ 615,000 ኩንታል ኤንፒኤስ ቦሮን የጫነች መርከብም በነገው ዕለት ጅቡቲ ወደብ እንደምደርስም ተገልጿል። በሌላ በኩል እስከ ታህሳስ 3 ቀን 2016 ዓ.ም ድረስ ተጨማሪ 1,130,000 ኩንታል ኤንፒኤስ ቦሮን ጅቡቲ ወደብ እንደምደርስም የኮርፖሬሽኑ መረጃ ያመላክታል። ለ2016-17 የምርት ዘመን ተገዝቶ ጅቡቲ ወደብ የደረሰውን የአፈር ማዳበሪያ ወደ ሀገር ውስጥ የማጓጓዝ ስራ የተሰራም እንደሆነም ተጠቅሷል። ከዚህ ውስጥም 1,092,178 ኩንታል ዩሪያ ከጅቡቲ ወደብ ወደ ሀገር ውስጥ ተጓጉዞ ለአርሶ አደሮች ዩኒዮኖች የተሰራጨ እንደሚገኝ ኮርፖሬሽኑ አስታውቋል። ከሐረሪ ክልል ቴሌቪዥን ለዕለቱ የነበሩን ዜናዎችን ይመስሉ ነበረ። ዜናዎቹ ወደ እናንተ በማድረስ ምስጋናው ኃይሉ አብሬያችሁ ቆይታ አድርጌያለሁ። ከቀሪዎቹ የሐረሪ ቴሌቪዥን ፕሮግራሞች ጋር ሰናይ ጊዜን ተመኘሁላችሁ።